እግዚአብሔርን ያለ መሰልቸት ደጅ ጠናሁት እርሱም ጩኸቴን ሰምቶ ፊቱን ወደ እኔ መለሰልኝ ማጥና ረግረግ ከሞላበት የመከራ ጉድጓድ አወጣኝ ሮቼ በአለት ላይ እንዲያርፉ አድርጎ የምቆምበትን ጽኑ ስፍራ አዘጋጀልኝ ለእርሱ ለፈጣሪያችን ለማቀርበው ምስጋና አዲስ ዝማሬ ከአንደበቴ ያፈለቀልኝ ብዙዎች ይህን አይተው ይፈራሉ እምነታቸውንም በእግዚአብሔር ላይ ይጥላሉ እግዚአብሔርን መተማመኛ ያደረገና የሐሰት አምልኮን የሚፈጽሙ ትዕቢተኞችን አርአያ የማይከተል ሰው የተባረከ ነው አምላኬ እግዚአብሔር ሆይ ለኛ ያደረካቸው ድንቅ ታምራት ብዙዎች ናቸው ያቀድክልንን በጎ ነገሮች ዘርዝሮ ለማስረዳት የሚቻለው ማንም የለም እኔ ስለነዚህ ነገሮች ልናገር ብል ብዛታቸው ከመጠን በላይ ይሆንብኛል የእንስሳት ደም የሚፈስበትን መስዋዕትና የእህሉን ቁርባን አልፈለክም የሚቃጠለውንና የኃጢአት ማስተሰሪያ የሆነውንም ቁርባን አልፈቀድክም የሚሰማ ጆሮ የሚያስተውል አእምሮ ግን ሰጠኸኝ እኔም እንዲህ አለው ስለ እኔ በመጽሐፍ በተጻፈው መሠረት እነሆ መጥቻለሁ አምላኬ ሆይ ሕግህ በልቦናዬ ስላለ ፈቃድህን መፈጸም እወዳለሁ በሕዝብ ታላቅ ጉባኤ መካከል ቆሜ ስለ ጽድቅ በይፋ እናገራለሁ አንደበቴን አልዘጋም ይህንንም ጌታ ሆይ አንተ ታውቃለህ በልቤ ውስጥ ያለውን ጽድቅህን አልሸሽግም የምትታመንና የምታድን አንተ መሆንህን እናገራለሁ ፍቅርህንና እውነትህን ከሕዝብህ ጉባኤ አልሰውርም እግዚአብሔር ሆይ ምሕረትን ከኔ አትመልስ ፍቅርህና እውነትህ ዘውትር ይጠብቁኝ ስፍር ቁጥር የሌለው ችግር ከቦኛል ከራስ ጸጉሬ ይልቅ በበዛው ኃጢአቴ ምክንያት ማየት ተስኖኛል ልቤም እየከበደኝ ሄደ አቤቱ ጌታ ሆይ እኔን ለማዳን ፈቃድህ ይሁን ትረዳኝ ዘንድ ፈጥነህ ድረስልኝ ሕይወቴን ለማጥፋት የሚሹ ሁሉ ይፈሩ ይታወቁ ውድቀቴን የሚመኙ ሁሉ የተዋረዱ ይመለሱ እሰይ እሰይ እንኳን እንዲሆነ የሚሉኝ በሚደርስባቸው አፍረት ግራ ገብቷቸው ይገረሙ የሚፈልጉ ሁሉ ግን በአንተ ደስ ይበላቸው ሐሴትም ያድርጉ ቤዛነትን የሚወዱ ዘውትር እግዚአብሔር ገናና ይሁን ይበሉ አቤቱ እኔ ድሃ ችግረኛም ነኝና አስበኝ የምትረዳኝና የምታድነኝ አንተ ስለሆንክ ፈጣሪ ሆይ አለሁልህ በለኝ።